لاندامين جيتان كماغل جلي بلتا تلك program ينورالوي ينالام يامانيوش ودى بامدرلاي يمسمباتاشن تلكو program اغل جلوتي بلا سلازي يغلى جلى شالا شوش دسي بلا شو مكنادو ابات زاستيرو تنكيو لاشو سلادى رجعتوث نجر سلامت غدا لاشو بابي تكرسيان سلاسعياش تغات سلامت تازازاشو በተሰጣችሁ መክሊት እየተጠቀማችሁ ስለሆነ እግዚአብሔር ቴንኪው ይላችኋል ያላገለገላችሁ ሰዎች ደግሞ በተሰጣችሁ መክሊትም እድሜም ጊዜም አላገለገላችሁምና ሰማይ ስትሄዱ እንደው ከወዲው ልንገራችሁ ብዬ ነው ገብታችሁ ሰርፕራይዝ ከመሆናችሁ በፊት ትጠየቃላችሁ ሰጥቼ ነበር ምን አደረከው ይላል አጠገባችሁ ሰው ትጠየቃለህ ብሉት እስቲ ትንሽ ድምጻችሁ ጮክ አድርጉ አንዳንድ ሰው ሚናቀው በድምጽ ስለሆነ تتأيّك الله بلوت عندو عندو كدنغت اللي بيينو جيزياتشون تتاكموشي اكزيابير ماغلغل لاند كريستيا لون آمان تلق پروغرام عالتا ستن يمن داتلو اكزيابير انان توس تسكم متو يونا نگرال وربيتا كريستيا انقالمتا اچو دبرت کالغبا چون اتاكوت منيكا متمن اتاكوت انان توس تيالون مكليت نانتوست يالون سأجع نانتوست إخزيابير أسكب متوت سطوتها أمن لا يلا تراسو هبرتوست يالن إنيانا سن الجلجل سن التتك معيتن دو السويس اللي دو السوبي أستمر السوبي سبك السو سن الأياج وستأجوا يالون نجار يايرنا ولا تني الله سن أمت تايوب بتوتاوست مقبات الله باتشو وده بيتا كريستيان وده هبرت جوين مارا الله باتشو إخزيابير إيه تمسك جنون ما شيء مه ملك تيهول كذي ملك تين وارل مرة كلا بكم كوكتر ወደ ቤተ ክርስቲያኑ አገልግሉ እና ይሄ ደጋግሜ ስናገር እንደው የሆነ ነገር ኖቲስ ሆኖ ሁሉ ጊዜ እሺ በቃ እግዚአብሔር የሆነ ነገር እየነገረን ያለው እያወራን ያለው የሆነ ነገር አለ ነው መልአኩ ገብርኤልን ይላከው ወደ አንተ እንደዚህ ብሎ ይሄን ቢመጣም እኮ የሚነግረ መልእክት ይሄን ነው እኔ መነግረን ነው የሚነግረ ድንገት እሱ ከመፈሰላለው برهان سلامي مولا ملاك سلوهنا كدنگت كالاك غني هننو نو مينقرا انا غيزي اچون تتقمو غيزي يهدال يالقال بايزو ولاچن اجي لا يالو ورق غيزي نو غيزي كالاچو ورق اجاچو لا يال فريشيس يونا نغر ودي نغر اجاچو لا يال كغيزي يبلط ودي نغر ني الله بيالا በጊዜው ውስጥ ነው ምንም ነገር መታገኙት ጊዜን መጣቀም የቻለ ሰው ውዱን ነገር እየተጠቀመ ነውና ነገ ራሱ ጊዜ የሚከፍል ነገር ይኖራል ግን አሁን ነው የሚጀምረው የምንም ነገር ጅማሪ አሁን ነው አሁን this time እግዚአብሔርን ለማገልገል ቀጠሮ አትስጡ መስከረምን ጨርሼ ምን አይባልም ይሄንን አመት ለስራና አንዳንድ ሰው ለዚህ ይሄንን አመት ወጥሬ ለስራና ከዛ ከሚቀጥለው ጀምሮ በቃ ይላል ثوات قلد بتترس اندو اندور ما اغلغلكو ميدكو كبر سلازي بليز اند دانو امانيوچ بتلي اندنيا بيتا كريستيانم دگمو بزو گيزي دگاگمي اندمناگراو ببيتا كريستيان يالاتو يالو ابالات ود هبرت اندي گبو بهبرت وست يالو اندي اغلغلو ايا اغلغلو يالو ود مرينت وست اندي ادگو بيتا كريستيان زوتر متتگاو لسو ስለዚህ በደንብ ጌታን አገልግሉ ሰውን አይደለም እግዚአብሔርን ነው እናገለግለውና በደንብ ጠልቃችሁ በዚህ ጊዜ እንዳላችሁ እንዳይሰማችሁ በጣም ትልቁ ችግር የሰው ችግር ብዬ ማምነው ጊዜ እንዳላችሁ የተሰማችሁ ጊዜ ገና ወጣት ነኝ እንደው ያላችሁ ጊዜ ይደርሳል ያላችሁ ጊዜ ነው እንደዛ አይባል ያላችሁ ለአገልግሎት ቀጠሮ አትስጡ ባላችሁ አሁን ጀምሩ ነገ የእግዚአብሔር ፕሮግራም ትልቅ እንደሆነ እንኳን ብታቁ ካሁኑ ጀምሩ አሁን ያልጀመራችሁት ነገር ነው ነገ የሚያድገው አሁን ያልጀመራችሁት ነገር ነገ እንደው ዝም ብለ ፍንድት አትልም የሆነ ሰርፕራይዝ አትሆንም እያደክ ነው ቤተክርስቲያኑስ የምትሄደው እያየነ እያጠፋ እየወደክ እየሳትክ ድጋሚ እየተነሳ እየተመከርክ እየተገሰስክ ከወንድሞች ከእህቶች ጋር ጆይን አርገ በዛ ውስጥ ነው የምታድጉት ሻርፕ የሆንክ ጥበብን ማስተዋልን እየጨመርክ እንደ እግዚአብሔር ቃል ያደክ አይ መሪዎች ኖሮክ ፓስተር ኖሮክ እየታየ
በዛ በዛውን ነገር ውስጥ ማደጉ ግን በጣም የተሻለ ነው ብዬ ግን አስባለሁና ላልገባችሁ አይ ቲንክ ወይ ወደ አገልግሎት ጆይን ላላደረጋችሁ አንድ ሰውም ካለ እዚህ ውስጥ መካከል መልእክት ከሆነልኝ እኔ ምን ፈልጋለሁ አንድ ሰው ካተረፈው ይሄ ፕሮግራም ሲያልቅ በተለይ የቤተክርስቲያን አባል የሆናችሁ ረጅም ጊዜ ቆርጣራችሁ ሰዎች አገልግሎት ጆይን ያላደረጋችሁ እንደው በእኔ ሆነባችሁ ዛሬ ከዚህ ከመጣታችሁ በፊት ወስናችሁ አገለግላለሁ በሉ ግዴላችሁ ቢዚ ነኝ ይያላችሁ ከሆነ በእውነት እንደ ራሳችሁን ያጃጃላችሁ ቢዚ አይደለ ሲጀምር በዚህ ምድር ላይ ቢዚ ሰው የለም እንዴ 8 ሰዓት እየተኛ እንዴ ነው ቢዚ አንድ ሰው ከ24 ሰዓቱ 8 ሰዓቱ ከተኛ ታቃል አይደለ አንድ ሶስተኛውን እየተኛ ነው ማለት ቸርች መተ የምታገለግልበት የአንድ ሰዓት የሁለት ሰዓት የሶስት ሰዓት ጊዜ የለኝም አይባልም በዛ ላይ በየቀኑ አይደለም ካንተ ኮ ኤክስፔክት የሚደረግ ወይ በሳምንት አንዴ ተመጣለ ለማገልገል ወይ ሁለቴ ተመጣለ ህብረት ላይ ይሄኔ ለማድረግ ቢዚ ነኝ አልችልም ትምርት ጀምሬ ስራ ጀምሬ ምናምን ቅብርጥሴ ምናምን አትል እንደው ለምክንያት ከተባለ እኔም ምክንያት አለኝ ሁላችን እዚህ ያለን ሰዎች ለመቅረት ለማገልገል ምክንያት አለን አገልጋይ ግን ከምክንያት በላይ የሆነ ነው ምክንያት ይያለው ብዙ ሊደረድረው የሚችልው ምክንያት ይያለው ካገልግሎት የሚበልጥ ግን ነገር ስለሌለ ከእግዚአብሔር ፕሮግራም የሚበልጥ የተሻለ ሌላ ምክንያት ስለሌለ አገልጋይ ምክንያቱን ዘሎ ይመጣ ነው ምክንያቱን ዘሎ ይመጣ እንጂ ማንንም ሰው ስለተመቻቸለት አይደለም ይያገለግል ያለው ሲመቻችልኝ አገለግላለሁ አይባልም እንዴ እማነኝ የተመቸ ምትለውም ጊዜ ላይ አንተ አታገለግል ሲጀምርም ደሞ ላንተ የተመቸ ጊዜ መቼ እንደሆነ አላውቅም መቼ ነው የተመቸ ጊዜ ነው ጥያቄ? እስተው እንዴ በእስከዛሬ በመጣህበት እድሜ ተምርሃል ሰራሰርተሃል ምናምን አይደል? መቼ ነው ላንተ የተመቸ ጊዜ የነበረው? ከዚህም በኋላ ደግሞ ኤክስፔክት የምታደርገው የተመቸ ጊዜ መቼ ይሁን? መቼ? ወደፊት አንድ ቀን ፕሮሚስ አይደለም ላንተ ወደፊት አንድ ቀን ዛሬ ንቁ ዛሬ ወስኑ የመዳን ቀን ብቻ አይደለም አሁን የለውጥ ቀን ራሱ አሁን የለውጥ ሰዓት አሁን መተወሰነው አሁን አሁን ከዚህ ወንበር ከመነሳት በፊት ራስ ላይ ወስነውጣ በቃ ካገለገላችሁ አይቀር ጀምሩ በርግጥ ከነገር ጅማሬ የነገር ፍጻሜ ነው ይበዛልም ደግሞ እንትም ቢለው ግን ላንዳንድ ሰው መጀመርም ከባድ አይ ዶንት ኖ ለምን ይሄንን አበቃ አርጌ እንደተናገርኩኝ ግን ፕሊስ እዚህ በጣም ብዙ ወጣት አለና ቤተክርስቲያን ብዙ አገልጋይ ትፈልጋለች በእውነት ጅም ቤተክርስቲያን ሌሎች አብያተ ቤተክርስቲያናትም ብዙ አገልጋይ ይፈልጋሉ እንደምታውቁት መከሩ ምንድነው ይላል መጽሐፍ እ ካም ኦን ምንድነው እስቲ ከኔ ጋር ብዙ ነው በሉ ስለዚህ ብዙ መከር ስንት አገልጋይ ይፈልጋል ብዙ አገልጋይ ይፈልጋል አረለ መከሩ ብዙ በሆነ መጠን አገልጋዩ ምን እንዲሆን ነው ኤክስፔክት የሚደረገው ብዙ ስለዚህ መከሩ ሰፊ መከራል ሰፊ ስራል አሁን ቤተክርስቲያን መስራት የምትችለው በጣም ትልልቅ ስራል እግዚአብሔር ደግሞ ይሄንን አመት ትልልቅ ስራ የምንሰራበት አመት እንደሆነ ነግሮናል ስለዚህ አንዳንዶቻችሁ ውስጥ የተቀመጠው ጸጋ ያስፈልገናል ደግሞ ለምን እግዚአብሔር እንደሆነ አላውቅም አንተ ውስጥ ለምን እንዳስቀመጠ በቃ አንተ ማስቸገርከን አንተ ውስጥ ተቀምጧል አንተም ደግሞ አትያዝም እኛም ደግሞ እንፈልጓለን እሱን ያለም በቃ ስለዚህ አንዳንዴ ቤተክርስቲያንም ጸንታ መቆም ማትችለው ትልልቅ ስራዎች መስራት ማትችለው አንዳንዶች እግዚአብሔር ለቤተክርስቲያን የሰጣቸው አንዳንዶች በውስጣቸው የተቀመጠውን ጸጋ ስጦታ እግዚአብሔር እነሱ ጋር ያስቀመጠውን አገልግሎት መጠቀምም ስላልቻለ ነውና ፕሊስ ትጠቅመናል አጠገባቸው ያለውን ሰው ትጠቅመናል ይበሉት እስቲ አረለ መጽሐፍ ቅዱስ ሐዋርያው ጳውሎስ እንደም ስለ ቤተክርስቲያን ሲናገር የማይጠቅም የሚባል ያካል ክፍል የለም የለም እና እንደውም አንዳንድ ጊዜ አይጠቅሙም የሚባል ያካል ክፍሎች እንደውም ተቀሜታቸው በጣም ከባድ ነው ትልቅ ተቀሜታ ነው እንደውም ያላቸው ስለዚህ አራስን ቁጭ ብላውን እኔ አልጠቅም ይጋ ምን አለ ምን አጥተል አለ እግዚአብሔር ያስቀመጠው ነገር አለ አሁን የመልእክት መናገሩ ዝም ብዬ ይመስላል ስላለ ነው አንተ አሁን ላንተ ነው ያወራው ያለሁት የኔ ላንቺ ነው ያወራው ያለሁት በርግጥም እግዚአብሔር እየተናገረ ያለው አንቺን ነው አንቺን አው አራስሽን በመድር ላይ አምነን ጌታ ኢየሱስ ክርስቶስን አምነን
እድሜ የተጨመረልን ለሌላ ለምንም አይደለም እንድናገለግል ስለተፈለገ ነው በቃ የእግዚአብሔር ፕሮግራም እርሱ ነው ዓለምን በክርስቶስ የሚጠቀልለው በሚልካቸው አገልጋዮች በሚያሰማራቸው አገልጋዮቹ እስቲ ከኔ ጋር አሜን በሉ አሜን ጮክ በሉና እስቲ ጌታዬን አገለግለዋለሁ በሉ አረ አሜን ነው ወይ ክብር ለእግዚአብሔር ይሁን እንበሳለን ለሱ ባሪያ እንሆናለን ለሱ በሰጠን ዘመን እግዚአብሔር አምላክ በቤተክርስቲያን ባስቀመጠን ቦታ ፍሩትፉል ይሁን ፍሬ ያፈራን ጸንተን ሃሌሉያ እስቲ አሜን ትላንትና መሪዎች ፕሮግራም ላይ ቆላሲያስ ላይ ስላለው መልእክት አወራው ጳውሎስ አግሪጳ ለሚባለው ሰው የተናገረውን የነገርኳቸው ነበር አግሪጳ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ ምክንያቱም አገልግሎት ለካ ከጌታ ምንቀበለው ነገር ነው አንዳንዴ ከሰው ይመስለናል አሁን እኔ አይደለም አሁን እየተናገርኩ ያለው ባይዘው ጌታ ነው በእኔ ያወራ ያለው ጌታ ነው አሁን ይሄንን መልእክት ያወራ ያለው እኔ ያወራው እንደሆነ ከተሰማ በጣም ሚስት አደርጋለሁ ጌታ ነው እየተናገረ ያለው አገልግሎት ምንቀበለው ከጌታ ነው እሚሰጠን ጌታ ራሱ ሐላፊነቱ ምንቀበለው ከራሱ ከጌታ ነው እምናስከረከቦም ደሞ ለጌታ ነው ስለዚህ የተቀበልነውን አገልግሎት እንድንፈጽም መጽሐፍ ቅዱስ ይነግራል ሁለተኛ ጢሞቴዎስም ላይ ሐዋርያው ጳውሎስ ለጢሞቴዎስ ሲናገረው እንደዛ ነው ያለው እንደዛ ነው ያለው አገልግሎትን ፈጽም ፉልፊል አድርግ ማለት ነው ፉልፊል አድርግ የተቀበልከውን ኃላፊነት ተወጣ እስከ መጨረሻው ሂድ አታቋርጥ አታቋርጥ ተቀበለከውን እስከ መጨረሻው አገልግል ቤተክርስቲያን ባስቀመጠች ቦታ ወይም ደግሞ እኔ ቦታዬ ይሄ ነው ባልከው በዛ ቦታ ላይ እስከ መጨረሻው ሳታቋርጥ ፍሬያማ ሆነ ለእግዚአብሔር ክብር ደግሞ ለቅዱሳን ጥቅም እስከ መጨረሻው አገልግል ጌታና የተጀመረ ጌታና የተጨረሰ ሰው አትመልከተ ባገልግሎት አግባብ ላይ ሩጫውን የጀመረና የጨረሰ አለ መጽሐፍ የሚለው እርሱን ተመልክተን ነው በፊታችን ያለውን ሩጫ በትግስት ምን እንበል እንሩጥ ከፊታችን ያለው ያገልግሎት ሩጫ እሱ በመስቀል ታግሶ በፊቱ ስላለው ደስታና ክብር በመስቀል ያለውን መከራ ታግሶ የተሰጠውን እስከ መጨረሻ እንደፈጸመ እንዲሁ እርሱን ተመልከቱና መከራ እንኳን ቢኖር ስቃይ እንኳን ቢኖር ታግሳችሁ ምን ብላችሁ ታግሳችሁ ሐዋርያ ጳውሎስ ጢሞቴዎስን የሚለው እንደዛ ነው መከራን ተቀበል አገልግሎትን ፈጽም አገልግሎትን ፉልፊል ስታረግ መከራ አለ ወይ አዎ ችግር ይመጣል እንድታቆም የሚያደርግ ነገር ይመጣል ግን ያንን መከራ በትግስት ተቀበል ለተቀበልከው አገልግሎት ስትል መከራ እንድታቋርጥ አያድርግ ከጌታ ተቀብለሃልና ስለሚጠይቅ እስከ መጨረሻው ሩጥ ጨርስ እስከ መጨረሻው አታዝረክርክ የተሰጠህን ነገር ተቀበለ ከሆነ ጀምረ ከሆነ እንዳታቋርጥ ምንም ይምጣ እንዳታቋርጥ አስተያየት እንዳያቋርጥ መከራ እንዳያቋርጥ ችግር እንዳያቋርጥ ማንንም ሳታይ በመስቀል ላይ የነበረውን ያንን መከራ ታግሶ በፊቱ ስላለው ደስታና ክብር በትግስት አልፎ ሩጫውን የጨረሰው እርሱን ተመልክተ በፊት ያለውን ሩጫ መከራም ቢኖር ችግርም ቢኖር እስከ መጨረሻ ሩጥና ጨርስ አገልግሎትን ፈጽም ይላል መጽሐፍ ሲናገር አባቶቻችን ጨርሰው ነው ሄዱት ለዚህ ነው ሐዋርያ ጳውሎስ ለዚህ ያለ ሩጫውን ጨርሻለሁ አገልግሎትን ምን ብያለሁ ፈጽም ያለው ያ ቀን አይናፍቃችሁ ፉልፊል ያደረጋችሁ ውስጣችሁ የተሰማችሁ ቀን ውስጣችሁ ፉልፊል አርጋችሁታል ጨርሳችሁታል አራባሳካታና
روتا روتا هونج الرشي يكبر أكليل يمك أبل بيت ساعتنا هون مثل بيت ساتذكرك ما خرا عقل جلوتن سايك أما جنزب مبال نجر يزي علماوي نجر عقل جلوتن سايك أما اسكمل الرش أو درس يساتن نجر الرسا بيوان سونجيل مرافاس راسبات جيتان داله بمدر يسط انين سرا سريچه اكبركو اندال اندزا بمدر يتسط ان سرا چرسا فقق بلا مموت على مارا فقق راباسيا نور اندو بدناتا چول بارك هاچو اسكامج الرشاو اسكامج الرشاو اغزيابير بكريستنا هيوتم باغلغلوتم اسكمچ ارشاو اسكفصاميو دل اسكالبت اسكزا يمنروطبتن صغا اغزيابير املاك يابزالن امين استي امين كانيغا سي اند چوك بالونا اسكمچ ارشاو بلو اسكمچي اسكمچ ارشاو اسكمچ ارشاو اسكفصاميو أنت جن إلى المصاف إسكام من درسير نمي لو بناتاج أنت جن إسكام من إسكام في السامي فلفل إسكتارك درس أشيف إسكتارك درس إن داعلك كلك بوسط فلفل يهون إيه بيرسنتوا متو بيرسنت إسكت مدارس كذا بفيد ما باولوسن من قابة تيجوت إني إندي أسكو ثالكو ترمنو كميلاچو كذا بفيد የጨረሰ ሰዓት ያንን አለንጂ ከዛ በፊት እኮ ጳውሎስን በጠይቁት አራኔ እንዲያስኩት አልቆጥርም ገና እንደውም ለሚያዝ ምን ላልሉ አራ ገና ዘረጋሉ በፊት ያለውን ገና ለሚያዝ ገና ምን ዘረጋበት ጊዜ ነው ሲጨረሰስ ጨርሻል እና ፕሊስ ይሄ ክብር ነው ይሄ የቅዱሳን ክብር ነው ይሄ ያማኞች ክብር ነው አይ የቅዱሳን አገር አቅዩል ክብራቸው ክብራቸው አግልግሎታቸው ነው ለሌሎች የሚቆረሱት ህይወት ነው እስቲ አሜን በሉ አሜን ክብር ለእግዚአብሔር ይሁን መቼም እናንተ ያላችሁ ይሄ ሁሉ ትውልድ ይያለ ቤተክርስቲያን አገልጋይ በማጣት እምትልከው በማጣት የሚያገለግል በማጣት አገልግሎቷን መዝጋት አለባት ብዬ አላምንም በእኛ ዘመን ይሄ የውድቀት ታሪክ መመዝገብ የለበትም እነዩ በኖሩበት ዘመን ان سماعتون اسكبو نكلي بالو بنانو بزمن مياغلغل طفتو بيتا كريستيان هي يودقه تاريخ كبر لاغزابير يو ايه كله ماشيم تناغري ايه كله ماشيم لفلف ايه كله ماشيم اوكي كذا فتره تسكراي روجي بوالا لاي ستوتو بجيتا بيسوسم شولك بلاچو انداتوتو اندو جيت جد يلاچو አኔ እዚህ ቤተ ክርስቲያን ብቻ አላልኩኝ ባላችሁበት አብያተ ቤተ ክርስቲያናት ላይ ጊዜያችሁ ይፈልጋል ጉልበታችሁ ይፈልጋል ገንዘባችሁ ይፈልጋል ይፈልጋዋል እግዚአብሔር እንድታገለግሉት ይፈልጋል በጊዜ ጊዜያችሁን በመስጠት በጉልበታችሁ በገንዘባችሁ በሐሳባችሁ የእግዚአብሔር መንግስት አገልግሉ አሜን ነው ጌታ ይርዳል